የአዲስ አበባ ስፖርት ኮሚሽን የክረምት ስፖርት እንቅስቃሴዎችን መዝጊያና የስፖርት ውድድሮች ዳግም የሚጀመርበትን ፕሮግራም አዘጋጀ። በዛሬው ዕለት ተገንብቶ በተጠናቀቀው የአበበ ቢቂላ ስቴዲየም የክረምት የበጎ ፈቃድ ስፖርታዊ እንቅስቃሴዎች በይፋ ፍጻሜያቸውን አግኝተዋል። በኮቪድ-19 ምክንያት ተዘግቶ የቆየው ስፖርታዊ ውድድር ዳግም የኮቪድ-19 ፕሮቶኮልን በጠበቀ መልኩ ከዛሬ አንስቶ እንደሚጀመርም በስነ ስርዓቱ ላይ ተበስሯል። በተያያዘም ላለፉት 2 አመታት በአዲስ አበባ ከተማ ስፖርት ኮሚሽንነት ያገለገሉት አቶ ዮናስ አረጋይ ተሸኝተው አዲሱ ኮሚሽነር አቶ በላይ ደጀን በይፋ አቀባበል ተደርጎላቸዋል። በስተመጨረሻም ከአዲስ አበባ ከተማ የስፖርት እንቅስቃሴ ተሻለ በመሆኑ ለሰሩት አካላት የውቅና ፕሮግራምም ተካሂዷል። የቀድሞው የከተማ ኮሚሽን ዮናስ አረጋይ ከተማው አሁንም ዙሊማሉላት የሚገቡ ነገሮች ቢኖሩም በቆይታቸው ትልልቅ ስራዎች መስራታቸውን ለኢቢሲ ተናግረዋል። የከተማችን ህዝብ ስፖርት እንደሚወድ የሚመራው መሪ ካገኘ መስራት እንደሚቻል አንድ ምራፍ አይተናል። በዚህ ትልቅ ሰክሰስ ነው። ይሄ ማለት ህዝቡ ስፖርቱን ሲወደው እንዲወደውም የሚያደርገው ማስ ስፖርት ነው። ሰው ለሚወደው ነገር ነው የሚገዛው። ከዚህ አኳያ ቲኒኒሽ ስፖርቱ የማስ ስፖርቱ የቤተሰብ ነው። ከቤተሰብ ስለሆነ ደግሞ በርካታ ልጆች ስፖርቱን ከወደዱት ነገ ምርጥ አትሌት፣ ምርጥ እግር ኳስ ተጫዋች፣ ምርጥ ቦክሰኛ፣ ቴኒስ ተጫዋች እናገኛለን። መጀመሪያ ስፖርቱን እንዲወዱ ማድረግ ያለብን በማስ ስፖርት ነው። መቼስ በስብሰባ ልናደርገው አንችልም። ከዚህ አኳያ አንድ ምዕራፍ አሳይተናል። ሁለተኛ የማዞተሪያ ቦታ ነው። ኦልሞስት ሜጋ ፕሮጀክቶቹ ኦልሞስት አበበ ቢቂላ እንደምታዩ ታልቋል። የአቃቂ ስቴዲየም ኦልሞስት 75% ደርሷል። ትልቁ ነገር ግን ትልልቅ ፕሮጀክቶቹ መስራት ሳይሆን ያስፈልጋሉ ግን የተወሰነ ማዞተሪያ ቦታዎችን በየአካባቢ መስራት ነው። ወደ 60 የሚሆኑ ትርጊያ ሜዳዎች ሰርተናል። ቅርብ ጊዜ ይመረቃሉ። አዲሱ ኮሚሽነር በላይ ደጀንም ያለፉት በጎ ስራዎችን በማጎልበት ስፖርቱን ለማሳደግ እንደሚሰራም ተናግረዋል። በአጠቃላይ የተጀመሩ የስፖርት ስራዎች በጣም ቀላል የማይባሉ ስራዎች ናቸው። እነዚህን የማስቀጠል አዳዲስ አይዲያዎችን ደግሞ እናስቀጥላለን። ስፖርቱ ላይ ሁላችንም ተሳትፎ አድርገን ዋናው በመንግስት ብቻ የታጠረ መሆን የለበትም። ስፖርቱ ህዝባዊ መሰረት መኖር አለበት። ህዝባዊ መሰረት ሊያስችል የሚችል ጥሩ መደላድል የተፈጠረ ስለሆነ ይሄን መደላድል እናስቀጥላለን። ከዛም ባሻገር ደግሞ አዳዲስ ስራዎችን ለመስራት ከእናንተም ጋር ተጋግዘን ውጤታማ ስራ ለመስራት አዲስ አበባ ላይ ዝግጁ ነን ለማለት ነው። ወደ ውጭ ዜናዎቻችን ስናልፍ ደግሞ የአውሮፓ ሻምፒዮንስ ሊግ የምድብ ማጣሪያ ጨዋታዎች ዛሬ ቀጥለው ሲካሄዱ ቦርሲያ ሞንቸ ግላድባህ ከሪያል ማድሪድ የሚያደርጉ ጨዋታ